በጋምቤላ ክልል በ2014 የመጀመሪያዎቹ 6 ወራት ከ6000 በላይ አመራሮችና የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ መደረጉን የክልሉ ርዕሰ መስተዳድር አቶ ኡሞድ ጁሎ ተናገሩ። ርዕሰ መስተዳድሩ ይህን የተናገሩት የበጀት ዓመቱን የግማሽ ዓመት እቅድ አፈጻጸም ሪፖርት ለክልሉ ምክር ቤት ባቀረቡበት ወቅት ነው። የጋምቤላ ክልል ምክር ቤት መደበኛ ጉባኤ ዛሬ ሁለተኛ ቀኑን ይዞ በተለያዩ ርዕሰ ጉዳዮች ላይ እየመከረ ይገኛል። የክልሉ ርዕሰ መስተዳድር አቶ ኡሞድ ጁሎ ለምክር ቤቱ ባቀረቡት ሪፖርት በክልሉ ህገወጥነትና ብልሹ አሰራሮችን በማስወገድ ግልጽነትና ተጠያቂነት ያለው አሰራር እንዲረጋገጥ በመደረግ ላይ መሆኑንም ገልጸዋል። ስነ ምግባርና ጸረ ሙስና ኮሚሽን በበጀት ዓመቱ የመጀመሪያ 6 ወራት ለሙስና የሚጋለጡ ብልሹ አሰራር ለማስወገድና በስነ ምግባር የታነሰ ንጹህ ዜጋ ለመፈጠር ሀብት ምዝገባ እንዲሁም በስነ ምግባራዊ አመራር ዙሪያ የአቅም ግንባታ ስልጠና ተሰጥቷል። በግማሽ ዓመቱ የሀብት ምዝገባ አዋጅን በሚፈቀደው መሰረት የመንግስት አመራሮችና ሰራተኞች ሀብትና ንብረት ለማስመዝገብ በተያዘው እቅድ መሰረት ወንድ 3956፣ ሴት 2198 በድምሩ 6154 አመራሮችና የመንግስት ሰራተኞች ሀብታቸው እንዲያስመዘግቡ ተደርጓል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በክልሉ ያላግባብ የተወሰደን የህዝብና የመንግስት ሀብት በህግ ለማስመለስ በተደረገው ጥረት ከ200 ሺህ ብር በላይ የሚሆን ገንዘብ ወደ መንግስት ካዝና እንዲመለስ መደረጉንም ርዕሰ መስተዳድሩ ለምክር ቤቱ ገልጸዋል። በፍርድ ቤት የጥፋተኝነት ውሳኔ የተሰጣቸው ተከሳሾች በሙስና ያገኙትን ንብረትና ሀብትን እንዲወረስ የማስወሰን እንዲሁም ያላግባብ የተወሰደ የመንግስት ሀብት ክትትልን በማድረግ የፍትሐብሔርም ክስ በመመስረት በአጠቃላይ በስድስት ወራት ውስጥ ለመንግስት ተመላሽ የተደረገው ብር 205,553.00 ገቢ ሆኗል። በቁጥር 3 የኮሚሽኑ የህግ ማዕቀፍና ስትራቴጂክ እቅድ መነሻ በማድረግ የጥቅም ግጭት መነሻ የሆኑት ላይ የጥናት ስራዎችን ለማስፋፋት ታቅዶ በክልሉ ገቢዎችን ቢሮ ላይ የገቢ አሰባሰብ ላይ የአሰራር ስርዓትን ጥናት የማካሄድ ስራ ተጀምሯል።